በቆሎና እህል በሚገባ አምርተን ማንበላ ሰዎች ለፖለቲካ ስልጣን መንጠላጠል እንዴት እንደቀደም። ብልጽግና ካልመጣ ደሃ ሀገር ደሞ ስለመብት ሊያወራ አይችልም ስንዴ የለመነ ብንጮህ ቀርቶ እኮ ቂጡን ብንወጋው እኮ ምንቀሳቀሰው እኮ እየጠፋ ነው እኮ። ሀገር እንወዳለን የሚሉ ኃይሎች መሰብሰብ መደጋገፍ አለመቻላቸው ነው ፈተና የሆነው። ና መከላከያ ግባ መልስ የለም፣ ና ፖሊስ ግባ መልስ የለም። ቤት ተቀምጦ ሰላም ምንሷትነት ለመካፈል ሁሉም አይፈልግም። እንዳላችሁት የደሃ ገበሬ ልጅ ብቻ ነው እየታነቀ የሚጋፈጠው። ወታደሩን በህን ያህል መጠን እናጠናክረው እና በአስቸኳይ እንድረስ ይሄ ቀዳዳ ሳይከፈት ወይም ያ የሚለውን ነገር በአደባባይ እንበይናለን፣ በህግ እናወጣለን፣ በይሁንታ እንቀበላለን። በተግባር ሲሞክ በተደጋጋሚ ተጨማሪ የሰው ኃይል እንፈልጋለን፣ ኑና መከላከያን አጠናክሩ፣ ኑና ፖሊስ አጠናክሩ ስንል ያልሰማ ጆሮ በፌስቡክ ቢጨው ኢትዮጵያን አይታደጋት። አቤታዊ ሰራዊታችን ከህዝብ እንዳልተወለደና የህዝቡ ግን እንዳልሆነ ሁሉ ይህንን ገበሬ እየሞተ ባለመሬት እንዳላደረገ ሁሉ እየለመነ ብስኩትና ዱቄት እንደማያድል ሁሉ ዛሬ በአክሱም፣ በአድዋ፣ በሽሬ ወዘተርፈ እንደ ጠላት ጦር ራሱ ገበሬው እንዳንበጣ ተሰባስበው ሁላችሁም እንደምታውቁት የሀገር መከላከያ ሚኒስቴር፣ የፌዴራል ፖሊስ፣ በየክልሉ ያሉ ልዩ ልዩ የጸጥታ ኃይሎች በየቀኑ የዜጎቻቸውን ሕይወት ለመታደግና